ጤና ይስጥልን ይህ የሪዮት መረጃ ሰዓት ነው አብራችሁን ስትቆዩ የምትሰሟቸውን መረጃዎች ወደ እናንተ ማድረስ ጀምረናል በቆይታችን የምናሰማችሁ መረጃዎች በዝርዝር ከማቅረባችን በፊት በቅድሚያ ርዕሰ ጉዳዮችን እንገራችሁ በአማራ ያለውን ወቅታዊ ሁኔታ መረጃችን የሚመለከተው ሲሆን የክልሉ ርዕሰ መስተዳደር ከአማራ ሸሽተው ስለሰጡት መግለጫ የፌደራል መንግስት ስላስተላለፈው ውሳኔና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በክልሉ ያለው ሁኔታ ያሳስበኛል ስለማለቷ ዘገባችን በየተራ የሚመለከተው ይሆናል። ሲኖዶሱ የፓትርያርኩን ደብዳቤ ተከትሎ በሰጠው አስተያየት አቡነ ማቲያስ በሹመቱ ላይ እጃቸው አለበት ሲል ከሷል። ይህንን ዘገባ የምንነግራችሁ ይሆናል። በአዲስ አበባ የእንቅስቃሴ ገደብ መጣ አሁን ሰምተናል ዘገባችን ተመልክቶታል። በጎንደር መምህርና የፌደራል ፖሊስ አባላት መገደላቸው ተሰማ። እነዚህንና ተጨማሪ መረጃዎችን ያደመጣችሁ አብራችሁን እንድትቆዩ ጋብዘናል። አማራ ክልል የፌደራል መንግስት ክልሉን እንዲረከበው ጠየቀ። የክልሉ ርዕሰ መስተዳደር ይልቃል ከፋለ ክልሉን ጥለው ወደ አዲስ አበባ ቤተሰቦቻቸውን ይዘው መሸሻቸው ተሰምቷል። እንዲሁም ሌሎች የክልሉ ከፍተኛ አመራሮችም ተመሳሳይ እርምጃ ወስደዋል ተብሏል። በአዲስ አበባ ሆነው ሰጡት በተባለ መግለጫም በአማራ እየተባባሰ የመጣውን የታጣቂዎችና የጸጥታ ኃይሎች ግጭትን ተከትሎ በክልሉ የተፈጠረውን ቀውስ እንዲቆጣጠር የፌደራል መንግስቱ ጣልቃ እንዲገባ ጠይቋል። በክልሉ ርዕሰ መስተዳደር ይልቃል ከፋለ ተፈረ ሞለ ጠቅላይ ሚኒስትሩ የተጻፈ ደብዳቤ ላይ በክልሉ ያለው የጸጥታ መደፍረስ በመደበኛ የህግ ማስከበር ስርዓት ለመቆጣጠር አዳጋች በመሆኑ የፌደራል መንግስቱ ጣልቃ እንዲገባ ተጠይቋል። በመደበኛው የህግ ማስከበር ስርዓት ለመቋቋም የማይቻል ሁኔታን ስለማሳወቅ በሚል ከአማራ ክልል መንግስት ለፌደራሉ መንግስት ትላንት ሐምሌ 27 ቀን 2015 ዓ.ም ተመረተ በተጻፈው ደብዳቤ ላይ ክልሉ ከባድ ችግር እንደገጠመው ጠቅሷል። በዚህ ምክንያት የፌደራል መንግስት አስፈላጊውን የህግ ማቀፍ እንዲተገብር የአማራ ብሔራዊ ክልላዊ መንግስት ለጠቅላይ ሚኒስትሩ ጥያቄ ማቅረቡ በደብዳቤው ተገልጿል። በክልሉ ያለው የጸጥታ መደፍረስ በክልሉ ከፍተኛ ሰብአዊ ማህበራዊና ኢኮኖሚያዊ ጉዳት ያስከተለ መሆኑን የጠቀሰው የክልሉ መንግስት የፌደራል መንግስቱ በአገሪቱ ህገ መንግስት መሰረት አስፈላጊውን እርምጃ እንዲወስድ ጠይቋል። ለወራት በተለያዩ የአማራ ክልል አካባቢዎች ሲካሄድ የነበረው ተቃውሞና የታጣቂዎች ግጭት ባለፉት ጥቂት ሳምንታት ተባብሶ በበርካታ ቦታዎች ላይ የጸጥታ ኃይሎችና ታጣቂዎች ተደጋጋሚ ግጭት ውስጥ መግባታቸው ሲዘገብ ቆይቷል። በዚህም ሳቢያ የሰው ህይወት መጥፋት፣ የንብረት ጉዳት፣ የትራንስፖርትና መደበኛ እንቅስቃሴዎች መስተጓጎል እንዲሁም የቀውሱ አካባቢም የሰፋ በርካታ ቦታዎችን አዳርሷል። የክልሉ ርዕሰ መስተዳደር ይልቃል ከፋለ ቀውሱን ለመፍታት ከቀናት በፊት ከክልሉ የሃይማኖት አባቶችና የአገር ሽማግሌዎች ጋር የተወያዩ ሲሆን የተፈጠረውን ችግር ለመፍታት አስተዳደራቸው ለውይይት ዝግጁ መሆኑን በመግለጽ ታጣቂዎች መሳሪያቸውን እንዲያስቀምጡ ጥሪ አቅርበው ነበር። ርዕሰ መስተዳድሩ ለሀገሪቱ ጠቅላይ ሚኒስትር በጻፉት ደብዳቤ የንግግር ጥረታቸው አለመሳካቱን አመልክቷል። ስለዚህም ክልሉ ያጋጠመውን ቀውስ በመደበኛው የህግ ማስከበር ስርዓት መቆጣጠር ባለመቻሉ የፌደራል መንግስቱ ጣልቃ እንዲገባ ጠይቋል። ይህንንም ተከትሎ በሀገሪቱ ህገ መንግስት አንቀጽ 51 የፌደራል መንግስት ስልጣንና ተግባርን በሚደነግገው ንዑስ አንቀጽ 14 መሰረት የመከላከያ ሰራዊት በክልሉ ይሰማራል። የፌደራል መንግስቱ ከክልል አቅም በላይ የሆነ የጸጥታ መደፍረስ ሲያጋጥም በክልሉ መስተዳድር ጥያቄ መሰረት የሀገሪቱን የመከላከያ ኃይል ያሰማራል ይላል። በአማራ ክልል አሁን አሳሳቢ ደረጃ ላይ የደረሰው ቀውስ ከወራት በፊት የፌደራል መንግስቱ የክልል ልዩ ኃይሎችን መልሶ ለማደራጀት ያሳለፈውን ውሳኔ ተከትሎ ነበር። በዚህም ሳቢያ የክልሉን ልዩ ኃይል መልሶ ማዋቀርን የተቃወሙ ነዋሪዎችና የኃይሉ አባላት አማካኝነት በተለያዩ የክልሉ ክፍሎች ውስጥ ተቃውሞና ግጭቶች ያጋጠሙ ሲሆን በአንዳንድ የአማራ ክልል አካባቢዎች ታጣቂዎች ከፌደራል መንግስቱ ሰራዊት ጋር መጋጨታቸው ተዘግቧል። ይህንንም ተከትሎ የክልሉና የፌደራል መንግስቱ የጸጥታ ኃይሎች ህግ ማስከበር ባሉት እንቅስቃሴ ባለፉት ወራት በተለያዩ የአማራ ክልል አካባቢዎች ከታጣቂዎች ጋር በተካሄዱ ግጭቶች የሰው ህይወት የጠፋ ሲሆን በአሁን ወቅት ተባብሶ መቀጠሉ ዘገባዎች ያመለክታሉ። ከቀናት በፊት የሀገሪቱ የመከላከያ ሰራዊት በሰጠው መግለጫ በተለያዩ ስፍራዎች ታጣቂዎች በሰራዊቱ ላይ ጥቃት መሰንዘራቸውን ገልጾ በፋኖ ስም እየተንቀሳቀሱ ሰላም በሚያውኩ ታጣቂዎች ላይ የመደምሰስ እርምጃ እንደሚወስድ ገልጾ ነበር።
بتعز زينا بامارا ياسچوكو اگزیاواج تاوجا بامارا يلو هونيتا لهاگر دهننس سگات بميون بدرج علي درسوال سيل منگست استاوقوال يمنيستروچ مكربيت بزاري ولت حملي 28 كان 2015 عام تمرات باكيدو 23ኛ مدبنيا سبسبا بامارا بيراوي كللاوي منگست يميتايون بتتق يتدگف هگوت انقسقاسي بمدبنيا يهگ ماسكبر سرات لمقوطاطر ود مايچال بدرج يتشگاگره بمهونو ياسچوكو اگزیاواج لماوج يقربلتن حساب ماصد ቁናሳውቋል ያስቸኳይ ግዚያዋጆን በሙሉ ድምጽ መወሰኑን ተሰምቷል በክልሉ የሚታየውን በትጥቅ የተደገፈ ህገወጥ እንቅስቃሴ የክልሉ ኗሪ አጠቃላይ የኢኮኖሚና የማህበራዊ እንቅስቃሴ በከፍተኛ ደረጃ ያወከና ህገ መንግስታዊ ስርዓቱን አደጋ ላይ የጣለ ሆኗል የተባለ ሲሆን የህዝብን ሰላምና ጸጥታ ለማስጠበቅ እንዲሁም ህግና ስርዓት ለማስከበር ያስቸኳይ ግዜ እርምጃችን መውሰድ አስፈላጊ ሆኖ ተገኝቷል ሲል መንግስት አሳውቋል እንቅስቃሴው በሀገር ደህንነትና በህዝብ ሰላም ላይ የደቀነው አደጋ ከቀን ወደ ቀን እየጨመረ መጥቷል ሲልም አመላክቷል መንግስት ትጥቅ አንስተው የሚንቀሳቀሱ ኃይሎች ሁሉ የሰላምና ህጋዊ መንገድ እንዲከተሉ ተደጋጋሚ የሰላም ጥሪዎችን ሲያደርግ ቆይቷል ያለ ሲሆን የታጠቁ ጽንፈኛ ቡድኖች እየፈጸሙ ባለው ጥቃት ምክንያት የክልሉ ፖለቲካዊ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ከፍተኛ ጉዳት እየደረሰ ይገኛል ሲል ገልጿል በዚህም በመደበኛ የህግ ስርዓትን መሰረት አድርጎ ይህን ፈር የለቀቀ እንቅስቃሴ ለመቆጣጠር አዳጋች ሁኔታ በመፈጠሩ ያስቸኳይ ጊዜ አዋጅ ማወጅ አስፈላጊ ሆኖ ተገኝቷል ሲል ምክር ቤቱ አሳውቋል ህገ መንግስቱና ህገ መንግስታዊ ስርዓት ላይ የተቃጣ አደጋን በመደበኛ የህግ ስርዓት ለመቆጣጠር ባልተቻለ ጊዜ የሚኒስትሮች ምክር ቤት ያስቸኳይ ጊዜ አዋጅ በማወጅ ህገ መንግስታዊ ስርዓትን ካደጋ የመከላከል ስልጣን እንዳለው በህገ መንግስቱ አንቀጽ 93 መደንገጉን ጠቁሞ በመሆኑም የሚኒስትሮች ምክር ቤት በህገ መንግስቱ የተጣለበትን ኃላፊነት ለመወጣት ያስቸኳይ ጊዜ አዋጅ ማወጅ ስላለበት ያስቸኳይ ጊዜ አዋጅ ቁጥር 6 ህዝባር 2015 እንዲታወጅ በሙሉ ድምጽ ወስኗል ብሏል ሆኖም ያስቸኳይ ጊዜ አዋጁ መቼ ተፈጻሚ እንደሚሆንና እስከ መቼ እንደሚቆይ የተባለ ነገር የለም የኢትዮጵያ አየር መንገድ የአማራ በረራውን ማቋረጡን ተሰማ የኢትዮጵያ አየር መንገድ ወደ ሁለት የአማራ ክልል ከተሞች የሚያደርገውን በረራ ከትላንትና ለጀምሮ ማቋረጡን አስተወቀ አየር መንገዱ በዚህ ሳምንት ወደ ላሊበላ መንገደኞቹን አሳፍሮ ቢበርም በአየር መንገዱ ሲደርስ ማረፍ አልቻለም ይህም በላሊበላ የሚገኘው አየር መንገድ በታጣቂዎች ስር በመውደቁና በቦታው ግጭት በመኖሩ መንገደኞቹን ይዞ ወደ አዲስ አበባ እንዲመለስ ተገዷል የኢትዮጵያ አየር መንገድ በትላንትና ሁለት ወደ ባህር ዳር ሊያደርገው የነበረው በረራ መሰረዙና ትኬት የቆረጡ መንገደኞች ለርዕዮት ተናግሯል አየር መንገዱ በከተማው ያለው ሰላም አስተማማኝ ባለመሆኑና የደህንነት ስጋት በመኖሩ ጉዞውን ለመሰረዝ መገደዱን መግለጹን ምንጮቹ ነግረውናል በፌደራል ወታደሮችና በአካባቢው ታጣቂዎች መካከል የተፈጠረው ግጭት ምክንያት ብሪታንያና ስፔን ለዜጎቻቸው የጸጥታ ማስጠንቀቂያ ማውጣታቸውም ተመልክቷል የእንግሊዝ የውጭ ጉዳይ መስሪያ ቤት በበኩሉ የአማራ ሚሊሻ ፋኖ በላሊበላ የሚገኘውን አየር ማረፊያ መቆጣጠሩን መግለጹን የፈረንሳይ ዜና አገልግሎት ዘግቧል የዜና ምንጩ የኢትዮጵያ አየር መንገድ ቃል አቀባይ አሸናፊ ዘራይ የጎንደርና የላሊበላ አውሮፕላን ማረፊያዎችና በረራዎች ተቋርጧል ሲሉ መናገራቸውንና በረራው የተሰረዘበትን ምክንያት ግን እንደማያውቁ መናገራቸውን ጠቅሷል ሲኖዶሱ በአማራ ላይ መግለጫ ሰጠ የቤተክርስቲያኗ ሲኖዶስ ከትግራይ ጦርነት ትምህርት ሊወሰድ ይገባል ብሏል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በየትኛውም የሀገሪቱ ክፍል እየተደረጉ ባሉ ግጭቶች ተሳታፊ የሆኑ ወገኖች ካለፈው የጦርነት ውጤት በመማር የተፈጠረውን ችግር በጥበብና በማስተዋል እንዲሁም በሰለጠና አካሄድና በሰላማዊ መንገድ ተወያይተው እንዲፈቱ ጥሪ ያቀረበ ሲኖዶሱ ይህን ጥሪ ያቀረበው ትላንት ሐምሌ 27 ቀን 2015 ዓ.ም ባደረገው ስብሰባ ወቅታዊ ሀገራዊ ሰላምን በተመለከተ ከተወያየ በኋላ በሰጠው መግለጫ ነው በሀገራችን ኢትዮጵያ ባሁን ያለው የሰላም ጦትና የርስ በርስ ግጭት ወደፊት ሊያስከትል የሚችል ችግር ከፍተኛ መሆኑን በመገንዘብ ሁሉም ኢትዮጵያውያን ለሀገራዊ ሰላም የበኩላቸውን ጥረት ሊያደርጉ ይገባል ሲልም ቅዱስ ሲኖዶስ መልእክቱን አስተላልፏል ሲኖዶሱ ባሁን ወቅት በሀገራችን በተለያዩ ቦታዎች እየተከሰተ ባለው የሰላም መደፍረስና የርስ በርስ ግጭቶች ምክንያት የበርካታ ወገኖቻችን ውድ ህይወት እያለፈና በርካታ ሀገርና የህዝብ ሀብትና ንብረት
يودم بمهنم بيت كريستيانا تشنت الكهازن تسمتوا تالبلوال بتج أماريم سلام لسول جوش بتشاسهون لهلم فطران مسر توي قدام هنون ياسر داوك الدوس ينورس بهاجرات تشن إثيوبيا تكستوا يارس برس تورنت الناقج التوجرو سلام ناندنت ديسفن كهلم بلاي إجزابيرن بس أمنا بس الروس للنمات أني كبال بلوال سينوروسو بمقلج أو بسمينو يهاجرات تشن كفلين برو تورنت يبركاتا وقنو تشاتشن يوتيك أتفك مهنون بلاي كموت يترفوت وقنو تشاتشن ملسدتنا لرهابي دارغة لاكالنا لامروس براتي عقالت أكا مهنون بتج أماري بركاتا دباراتنا قدامواتن انديهم أبيات كريستياناتن يفرسنا متكيلي لا تشون ود كرسو تشاتشن يودم أجيك بتعا ماسجاري تكبار مهنو يزن القامسيل أستاو سوال بليلا زينا سينو دوسو باترياريكو بتغرايشو متلاي بدبك تساتفوال سيل كسسا يهيتيوبيا أرتوروكس توهارو بيتا كريستيانن يمي مروز أبنى ماتياس بسينو دوسو أباتوش يتلايا يوتك أومو ياستنا قرونو يتغرايين توهارو بيتا كريستيان اندما ياوغزو بغلاتشو بس أفو دبدا بياسا وقوت باترياريكو وقزت يتي قروتشن مفجاسي هون أباباش هونو سلاقين يوت بسينو دوسو ساني عالسمان ما مالتاتشو بتلانت النولت مزقباتشن يتاوسال أبنى ماتياس بتغرايوت أرنت وقت تتفنون دنبرن በማነታቸው ምክንያት እንግልትና መገለል እንዳጋጠማቸው በወቅቱ መናገራቸው የሚታወሰው ነው ሰሞኑን በጻፉ ደብዳቤ መበድጋም ያረጋግጧል ይህንን ጽሑፋቸውን ተከትሎ የሲኖዶሱ አባል የሆኑት አባ ህፃን ለሚዲያዎች አስተያየታቸውን ሰጥቷል መላከየውት ቆሞስ አባ ወልደ ኢየሱስ ሰይፉ የፓትርያርኩ ዘረኝነት ጥግ የደረሰ ነው ያሉ ሲሆን ከትግራይ የሃይማኖት አባቶች ጋር በሚስጥርና በድብቅ ሲሰሩ ነበር ብሏል የቅዱስ ፓትርያርኩ ትልቁ ዋናው በህገ ቤተ ክርስቲያን በተቀመጠው መሰረት ትልቁ ስራቸው ሃይማኖትን መጠበቅ ነው ሃይማኖትን መጠበቅ ነው ዛሬ ግን እየጠበቁ ነው ወይ ከየትኛው ጎራ ናቸው ከኢትዮጵያ ቅዱስ ሲኖዶስ ጎን ቆመዋል ወይስ የት ናቸው እግራቸው ህይወታቸው ስጋቸው ያለው እዚህ ነው ልባቸውና ስራቸው ግን ያለው ትላንትና ሊሰጡ በተዘጋጀው ደብዳቤ ማየት ይችላል ትላንትና የኦሮሚያውን ቤተክህነት ለማውገዝ ጊዜ አልፈጀባቸው ወይም አላቀማሙ ወዲያውኑ ነው ተነስተው መግለጫ ያዘጋጁት ቃለ ጉባኤ የፈረሙት ስብሰባ ሰብስቦ ያከነጋገሩት ዛሬ ትግራይ ላይ ሲደርስ ወገቤን ያሉት ለምንድነው ትላንትና ያዘጋጁትን መግለጫ ያን ሁሉ ጽፎ ያቀረቡት ከየት የመጣ ነው ማን የትኛውን ቤተክርስቲያን የትኛውን ሲኖዶስ እየመሩ ነው እኛ አባት ስለዚህ ቤተክርስቲያን እየደማችና እየተወጋች ያለችው ውስጥ ባሉ አገልጋዮቿ ናቸው አባ ህፃን በትግራይ ጦርነት ወቅት ግንባር ድረስ ሄደው መከላከያ ሰራዊትን ካበረታቱና የውጊያን ሂደት በቅርበት ሆነው ሲከታተሉ ከነበሩ አባቶች አንዱ ናቸው አባ ወልደ ኢየሱስ በጦርነት ወቅት የመንግስትን ዘመቻ ደግፈው ድምጻቸውን ሲያሰሙ የነበሩ ሲሆን ሁለቱም ተፋላሚ ኃይሎች ወደ ውይይት ሳይሆን አንዱ አጥፊ ሌላው ጠፊ እንዲሆን ሲያነሳሱ የነበሩ መሆናቸውን በተለያየ መድረክ ያደረጓቸው ንግግሮች ማሳያ ናቸው ይሄን ወታደር መደገፍ የማንችል ከሆነ ምንም አማራጭ የለን ሰዎች ነን መስከመ እኔ በበኩሌ በግሌ ግንባር ድረስም ሄደን ልንጸልይ ልናበረታታቸው ከጎናቸው ልንሆን ያስፈልጋል እኔም ማየው የትግራይን ህዝብ አይደለም የትግራይ ህዝብ ዛሬም ነገ ምስኪን ነው የተሰራበት ፖለቲካ ግን ከበስተጀርባው የግብጽም የሱዳንም ፖለቲካ ማየት ያለብን የና አሜሪካን ፖለቲካ ማየት ያለብን ለነሱ ደግሞ እኛ እዚህ ያለነው ህዝብ የሃይማኖት አባቶችም ዲፕሎማቶችም የሲቪል ማህበራትም ሁላችንም በአንድነት ሆነን እኛ ለመጥፎ ነገር የማንገዛ የማንመች ህዝብ መሆናችንን በተግባር ማሳየት አለበት ነገር ግን ጥያቄ የሚሆንብኝ በዲፕሎማት ዙሪያ ላይ ምን ያህል መንግስት ውስጡን እያየ ነው ምን ያህል እየተሰራ ነው ለበደም በኩል ምንም ስራ እየተሰራ አይደለም ብዬ ነው ማምነው አባ ህፃን መንግስ በቤተ እምነቶች ላይ እርምጃ እንዲወስድ ጥሪ ሲያቀርቡና ሲያነሳሱ ነበር ከዚህ ቀደም በስብሰባ ተገኝተው እንዳረጋገጡትም በአዲስ አበባ የሚገኙ የትግራይ ተወላጆች የሃይማኖት አባቶች ላይ በመጠቆም ያሳስሩ እንደነበር በራሳቸው አንደበት አረጋግጧል እዚህ ከተማ ውስጥ የነበሩ ሰዎች እዚህ 22 ጋ ነው እንግዲህ 22 ከተማችን ነው የኢትዮጵያ ባንዲራ ወርዶ ሲቃጠል ያየነው እዚሁ ከተማችን ውስጥ ነው 22 ላይ በየቤተ እምነቱ ውስጥ ጂፓስ ይሄ ድምጽ የሚሰጥ መሳሪያ ይዘው የወያኔን ትግል ዘፈን የሚጨፍሩ የሃይማኖት አባቶች ናቸው ያየነው እዚህ ቦታ ላይ አዲስ አበባ ተመልሰው ገቡ ብለን እስከሚመስለን ድረስ ይሄ ምንድነው ፕሮፖጋንዳ ነው በዚህ የተነሳ መንግስት ተከታትሎ እኛም በጥቆማ ጠቁመን እነዚያ አካላት ናቸው ብለን
በምንሰጥበት ሰዓት ይሄዳሉ ጣቢያ ይታሰራሉ ዳኛው የቀርሞ የድሮ ሰዎች ናቸው በዋስ ብሎ ይለቃል አቃቤ ህጉ የድሮ ስርዓት የሚያቀነቅኑ ሰዎች ናቸው ምንም ክሱን አደበስብሰው ሰዎቹ ይመለሳሉ ድሮስ ምን ልታመጡ ነው ገና ተመልሰን መተን እንገዛቸዋለን እየተባለ ነው እኚህ የሃይማኖት አባት ለሚሰጡ ሐሳቦችና ለሚተላለፉ ውሳኔዎች አሁንም ማንነትንና ዘርን ለይተው አስተያየት መስጠት ቀጥሏል ከዚህ ፓትርያርኩ በሚሄዱበት ሰዓት ያቃሉ እንደማይከፍቱላቸው እየታወቀ ነው የሄዱት ተነጋግሮ በስልክ ያወሩ ነው የሄዱት እዚህ ፓትርያርኩ አጠገብ ያሉ ጧትና ማታ በስልክ የሚያገናኙአቸው የሚያነጋግሩአቸው ሎሌዎቻቸው አሉ በግልጽ እዚህ ግቢ ውስጥ መንበረ ሰላማ ይመሰረታል ብለው የሚፈክሩ አሉ ስለዚህ ለህዝቡ እንዲታወቀኛ ሁላችንም እኔ በወቅቱ አቃል ግን እየገፋ እንዲመጣ ያው ገፍቶ እንዲመጣ እንጂ እያንዳንዱ ማን ድራማው ይገባኝ ነበር እንጂ ፓትርያርኩ ከዚህ እንደሚሄዱ ሲሄዱም ተነጋግረው እኛ በር እንዘጋለን ቅር እንዳይሎት ብለው እሳቸው ከሄዱ በኋላም ምን አይነት መግለጫ እንደሰጡ የታየ ነው በአዲስ አበባ የእንቅስቃሴ ገደብ ተጣለ ከነገ ጀምሮ ለስድስት ተከታታይ ቀናት የሞተር ሳይክል እንቅስቃሴ ላይ ገደብ መጣሉን ተሰምቷል በአዲስ አበባ ከተማ ከሐምሌ 28 ቀን 2015 ከጧቱ 12 ሰዓት ጀምሮ እስከ ሮብ ነሐሴ 3 ቀን 2015 እስከ ምሽት 12 ሰዓት ድረስ ባሉት ስድስት ተከታታይ ቀናት ሞተር ሳይክል ማሽከርከር ፍጹም የተከለከለ መሆኑን የከተማዋ ትራንስፖርት ቢሮ አስታውቋል ክልከላው የጸጥታና የትራፊክ ቁጥጥር የሚሰሩ አካላትን የሚያካትት ሲሆን የሞተር ብስክሌት ባለንብረቶችም ሆኑ አሽከርካሪዎች እስከ ተጠቀሰው ቀን ድረስ በትዕግስት እንዲጠብቁ ቢሮ ጠይቋል። ቢሮው እገዳው የተጣለበትን ምክንያት ግልጽ ያላደረገ ሲሆን እገዱን በሚተላለፉ አካላት ላይ ጥብቅ እርምጃ እንደሚወስድ አሳስቧል። የጠቅላይ ሚኒስትሩ ጽፈት ቤት የአማራ ጃውሳን በእሳት እናቃጥላለ የጠቅላይ ሚኒስትር አብይ አህመድ አማካሪ ዳንኤል ክብረት ጃውሳ በማለት የጠሩትን አካል አማራን የበጠበጣት ነው ሲሉ በፌስቡክ ገጻቸው አሰፈሩ ዛሬ በአማራ ክልል የተፈጠረው ቀውስ የሶስት አካላት ድምር ውጤት ነው ያሉት አማካሪው ግብ የሌለው ጃውሳ አቋምና አቅም የሌለው አመራርና ባንዳ መግዛት የለመደ የውጭ እጅ ሲሉም ከፋፍለው አስቀምጧል ከህወሓት ጋር የተደረገውን ጦርነት ተከትሎ ሊፈጠሩ የሚችሉ ግሮችን በተመለከተ ዝርዝር ጥናት ተደርጓል የሁሉም ክልል አመራሮች በጥናቱ ላይ ተወያይቷል ዝርዝር እቅድ ነበረው ይህ ያሁን ሁኔታ ሊከሰት እንደሚችል ጥናቱ በግልጽ አመልክቶ ነበር አብዛኛው የክልሉ አመራር ግን በተቃራኒው ነበር የሚሰራው የአማራ ክልል ህዝብ በተደጋጋሚ በእንባ ጭምር ተናግሯል በተሳሳተ ፕሮፓጋንዳ ተነቶ ከጦርነት የተረፈና የተዘረፈ መሳሪያ አንግቶ እየመጣ ያለው ጃውሳ ክልሉን እንደሚያስወቅሰው ህዝቡ ቀድሞ ተናግሮ ነበር ሰሚ ግን አላገኘም ማለት ዳንኤል ክብረት ጽፏል ዳንኤል ክብረት በትግራይ ጦርነት ወቅት ጁንታ ብለው በሚጠሯቸው ሰዎች ላይ መልሶ ዘር እንዳይበቅል ከሰው አምሮ ጨርሶ እንደሚጠፉ ያረጋገጠ ጄኖሳይዳዊ እርምጃ እንዲወሰድ ወትውቷል በአሁኑ ጽሁፋቸውም ጃውሳ የሚል የዳቦ ስም የሰጧቸውን አካላት የፖሊስ ኮሌጅ በመዝረፍ የጎንደርን የንግድ ሱቆች በማራቆት የሚጓጓዝ ማዳበሪያ ነጥቆ በመሸጥ የመንግስት አገልግሎት ተቋማትን በማውደም የእርሻ ጊዜን በማስተጓጎል የ12ኛ ክፍል ፈተናን በማስተጓጎል የከሰሷቸው እንድታገል ብሏል ከእሳቱ ርቀው እሳት በሚያነዱ አካላት የሚመራ ትግል የጃውሳ ትግል ነው የክልሉ ህዝብ ገና ካሁኑ ያጋሚዶ የዝርፊያ ጥማት ማርኪያ ሆኗል መፍቴው ምርቱን ከገለባው መለየት ከዚያም ምርቱን ወደ ጎተራ ገለባውን ለእሳት መስጠት ነው ሀገሩንና ህዝቡን የሚወድ እራቱን ከጃውሳው ይለይ የአማራ ክልል ህዝብ ፈተናዎች አሉበት የፈተናዎቹን ምንጭ ይረዳል ፈተናዎቹን በሰለጠነ መንገድ እንዴት እንደሚወጣቸው ያውቃል ጃውሳ የሚሸከምበት ከሻ ግን የለውም በትግርኛ አይበልና ዶ ያማርኛ አቻው ብለን ነበር የሚለው ዘፈን በስንት ክልል ይከፈት ሲሉ አማካሪው ቀልደው ጽሁፋቸውን ዘግቷል በጎንደር መምህርና የፌደራል ፖሊስ አባላት መገደላቸው ተሰማ በጎንደር ዩኒቨርሲቲ 12ኛ ክፍል መልቀቂያ ፈተና ሲሰጥ የነበረ አንድ ፈታኝና ሁለት የፌደራል ፖሊስ አባላት መገደላቸውን እንዲሁም አንዱ መቁሰሉን የትምህርት ሚኒስቴር አስታወቀ ግድያውን የፈጸሙት የታጠቁ ኢመደበኛ ኃይሎች ናቸው ብሏል ሚኒስቴሩ የትምህርት ሚኒስቴር ይህንን ያስታወቀው የ12ኛ ክፍል መልቀቂያ ፈተና መጠናቀቅን አስመልክቶ ዛሬ አርብ ሐምሌ 28 ቀን 2015 ዓ.ም በሰጠው ጋዜጣዊ መግለጫ ነው ዛሬ ጧት በተጠናቀቀው ይህ ፈተና 900
ገደማ ተማሪዎች መፈተናቸውን የሚኒስቴሩ መግለጫ አሳይቷል። የፈተና አሰጣጥ ሂደቱ እጅግ ስኬታማ እንደነበር በዛሬው መግለጫ ላይ የተናገሩት ፕሮፌሰር ብርሃኑ ነጋ ያጋጠሙ ችግሮችንም ጠቅሷል። የትምህርት ሚኒስትሩ ካጋጠሙ ችግሮች ውስጥ በቀዳሚነት የጠቀሱት በጎንደር ዩኒቨርሲቲ 3 ካምፖች በትላንትናው ዕለት ተፈጥሯል ያሉትን ክስተት ነው። በእለቱ በአካባቢው ያሉ የታጠቁ ኢመደበኛ ኃይሎች በሀገር መከላከያ ሰራዊት ላይ ተኩስ መክፈታቸውን ተከትሎ በተካሄደ የተኩስ ልውውጥ በጎንደር ዩኒቨርሲቲ የ12ኛ ክፍል ፈተና ሲሰጥ የነበረ አንድ ግለሰብና ሁለት የፌዴራል ፖሊስ አባሎች መገደላቸውን ገልጿል። አንድ የፌዴራል ፖሊስ አባል መቁሰሉን የትምህርት ሚኒስትሩ አክሏል። ዘንድሮ ለሁለተኛ ጊዜ በመንግስት ዩኒቨርሲቲዎች ውስጥ እንዲሰጥ የተደረገው የ12ኛ ክፍል መልቀቂያ ፈተና ተማሪዎች የወሰዱት በሁለት ዘርፍ ተከፍለው ነው። ቀድመው ወደ ዩኒቨርሲቲዎች እንዲገቡ የተደረጉት የማህበራዊ ሳይንስ ተማሪዎች ከሐምሌ 19 ቀን 2015 ዓ.ም ጀምሮ ፈተናውን ተፈትነው አጠናቋል። ከዚህ ሳምንት ማክሰኞ እስከ ዛሬ አርብ ድረስ ደግሞ የተፈጥሮ ሳይንስ ተማሪዎች በፈተና ላይ ቆይቷል። የዓለም ጤና ድርጅት በመቀለ ቅርንጫፍ ጽህፈት ቤቱን ከፈተ። ድርጅቱ በትግራይ አዲስ ቅርንጫፍ ጽህፈት ቤት በመቀለ መክፈቱን ይፋ አድርጓል። የዓለም ጤና ድርጅት በትግራይ በተለያዩ ስራዎች የቴክኒክ፣ የገንዘብ እንዲሁም ለትግራይ ጤና ዘርፍና የትግራይ ህዝብ ላለፉት 10 ዓመታት ድጋፍ ሲያደርግ መቆየቱ የገለጸ ሲሆን ቅርንጫፍ ጽህፈት ቤት በትግራይ መቀለ መክፈቱ የነበረው መልካም ግንኙነት የሚያጠናክር መሆኑን ገልጿል። የዓለም ጤና ድርጅት በትግራይ መቀለ ቅርንጫፍ ጽህፈት ቤት መክፈቱን ይፋ ባደረገበት ወቅት የተለያዩ የህክምና ቁሳቁሶች፣ መድኃኒቶች እንዲሁም የተመጣጠኑ ገንቢ ምግቦችን በድጋፍ ለትግራይ ጤና ቢሮ አበርክቷል። የርዕዮት መረጃዎች አበቁ። መልካሙን ተመኘን።